እኔን የገረመኝ አሰላለፋቸው እኔን የገረመኝ አሰላለፋቸው እነሱ ተጋርፈው ቀድመው ማልቀሳቸው ምን አይነት ሚስት ናት? ሁለት የምትል ነው? ሁለት የምትሸርጅ ምን አይነት ሚስት ናት? ሁለት የምትሸርጅ እድሜዋን ቢነግሮ መቼ እንደምታረጃል። አባቷም ይላሉ ልጄ ልጃገረድ እናቷም ይላሉ ልጄ ልጃገረድ እናቷም ይላሉ ልጄ ልጃገረድ። እሷ አስደርገዋለች የጅቡቲ መንገድ አቻሚ የኔ ጥምር እግር አንቺ ያለሽኝ ብዬ ለሰው ማልነገር ቆንጆ ልጅ አግኝቼ ይቅር ይቺ የተረገመች ነው። ቆንጆ ልጅ ጸጉርሽ የማኛው ነው ምላስሽ የጅጅ ምን አልከኝ? ጸጉርሽ የማኛው ነው ምላስሽ የጅጅ ጸጉርሽ የማኛው ነው ጸጉርሽ የማኛው ነው ምላሽሽ የጂጂ ምላስሽ የጂጂ ጎሌን አስመሰልሽው አዲሱ በቆጂ ፖለቲካ ታብታባርኩ እስኪ አራቶ ምናምን ሰው አለ ፖለቲ ጥበቁ ታብታባርኩ እና ዩቲዩብ ላይ ቪዲዮዎች አሉ። ዩቲዩብ የሰብስክራይብ አርጉ። ዜጋ ፕሮፋይል እነዚህ ብትጫኑ ታገኙታላችሁ። አራት መቶ ሀምሳ ምናምን ሰው ኒርሊ 500 ሰው ሰብስክራይብ አርጉ። ጦጣ ነች ይላሉ እኔ መች ጠርጥሬ ጦጣ ነች ጦናነች ይላሉ እኔ መች ጠርጥሬ ሙዚየም በላችብኝ ከነ ፍራፍሬው ይገርማል። እሺ ዳኒ ጻፈው ዳኒ ይስማ። ቆየቼ ሄጄ ናፍቀሽኝ ልስምሽ ናፍቀሽኝ ልስምሽ በገጀራ ሳተኝ ያሸ ወንድምሽ ከባድ ነው። ሸበለታልበዋል ይህንም እንዳታስቱኝ ሲምር ጸጉር ወዳለው በሆን መላጣ ማለት ነው እንዴ? እኔ ጸጉር አለኝ ምን ጸጉር ወዳለው በሆንም መላጣ በሆንም መላጣ እሷም እንደኔ ናት አዋጁ ከወጣ የሮቦት ድጋሞ በቃ ኩልንሳቅ ዳግመን ይጽፏል።
ዳግማዊና የቲጂ እንዳታልፉ። ሲንኳኳ አልሰማሁም እኔ ያለው ጓሮ። ሲንኳኳ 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 አልሰማሁም እኔ ያለው ጓሮ ያለው ጓሮ አስገባው ትላለች። ጨርሽ ያለው ድሮ ይላል። ምንም የለም፣ ወፍ የለም። ፈጠን በይና ወደ ትዳር ግቢ። ፈጠን በይና መላ መላ ወደ ትዳር ግቢ። ሮቦት መጣልሽ ሊሆንብሽ ደርቢ። እቺ ሮቦት ዛሬ መጣች፣ ምን አዲስ ነገር ነው? አምልጠኛል እንዴ? አልሰማም እንዴ? አፍሪካ ሊከፋፈል ነው ያለ ምንድን ነው? እስቲ አልሰማሁም። የሮቦት ማለት ሚስት አምርቶ ነው አንትና ኤለን መስክ የሚሉት የሮቦት መስክ እንትና አምርቶ እሱ አሁን ያገባል፣ በዚህ ኔክስት ዊክ ያገባል። እሱ አሻንጉሊቷንም ያገባል፣ ሮቦቷን ማለት ነው ያገባል። ያው ሮቦቷ ምንምን ታካትታለች? ቻት ቺት እንዳታረግባት ፓስዋርድ አላት፣ የእጅ አሻራ አላት። ሴክስ ማድረግ ይቻላል ከሮቦቷ ጋር እና ያው ለአፍሪካ ገበያ ከሁለት ወር በኋላ ይቀርባል። አፍሪካ ገበያ የኛ መንግስት ይሻላል እሺ ብሏል አለ። የኛ መንግስት ይገባል አለ፣ እናከፋፍላለን አለ። የኛ መንግስት ስም ላይ ነው የሚከራከረው። ስማቸው ጫልቶ ነው ይግባ ይሆናል። ጦሳ ላይ ሲወጡ ዜናዎች ላይ ይታያል። ግን ተቀበል ተቀበል። አዎ እንደዚህ አሁን ሲገባን እንስቃለን። አሁን ሲገጠም ታማኝ ነች በለኛ እያለ ነው። እዛ ጋር ሊገዛ ነው በፓስዋርድ ነው። አዎ ግን ሌላ ቦታ መሄድ አትችልም ማለት ነው አይደል? ግን አሻራ ምናምን ከባድ ነው። ሌላ ቦታ ኬት በቃ ስትመጣ አለቀልን። ቺት ማድረግ ምናምን የለም። በቃ ለእኔ አይሆንም። አሁን ክራር ስጫወት አሻራ ስለማይኖረኝ ማን ለሌላ የምትገባ እስኪ በፓስዋርድ ይታያል። ኮምቦልቻ የአዲስ አበባ ሴቶች ውሃ ወሰዳቸው። የአዲስ አበባ ሴቶች ውሃ ወሰዳቸው፣ ውሃ ወሰዳቸው። የአዲስ አበባ ሴቶች ውሃ ወሰዳቸው፣ ውሃ ወሰዳቸው። ፓስዋርድ የሚከፍታት ጨዋ መጣባቸው። ፓስዋርድ የሚከፍታት መላ መላ ጨዋ መጣባቸው። ወይ መላ ወይ መላ ወይ መላ ወይ መላ እንዴት ነው ዘንድሮ እገሌ ሽቅላ። መንሱር ዌልካም ብለናል። ታንክ ብራዘር፣ አስሞለጽከኝ በቀደም። ተቀበል ተቀበል። አምጣ ለምኖ አስለምኖ አንድ ቀን ብሰጠው አለች። ተው ተው ተው፣ ለወንድ አይሆንም። ይለፈኝ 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 ይለፈኝ። ለወንድ አይሆንም። እሷ ትበለው እሷ ትጨርሰው። እሺ ለመንሱር ተገጥሟል። ለመንሱር ተገጥሟል። ለወንድ ስለማይሆን ለወንድ ስለማይሆን የሴት ሴት ነው ይሄ ማንበብ ያለበት። እኛ ከወንዶቹ በምን አነስን? እኛስ ከወንዶቹ በምን አነስን? በምን አነስን? መንሱርን የመሰለ ሮቦ ሰሩልን አለች።
አንቺ ቆይ እራጅ ሮቦት አረግሽኝ። የሰው ልጅ ነኝ እኮ አንቺ እንዴት ነው? ወይኔ ጉዴ ወይኔ ጉዴ። የኔማ መንሱሬ ባለሙሉ ሱፍ፣ የኔማ መንሱሬ ባለሙሉ ሱፍ፣ ባለሙሉ ሱፍ ሽቶን ሲነፋ እኔ ልንሳፈፍ። ታማለች ይሉኛል፣ ታማለች ይሉኛል መላመላ። እግዚአብሔር ይማራት። አመማስ እሱ ጨርሶ እንዲምርሽ። ምንድነው ቡና? የርሚ ቡና ወይ ወተህ ግባ። ተቋረጠ? ኖ አይ ልክ ስታወራ እኔ ጋር ይቋረጣል። ለምን እንደሆነ እንጃ። ታማለች ይላሉ ጨርሶ እንዲምርሽ። ታማለች ይሉን ለመላመላ ጨርሶ እንዲምርሽ መላመላ። ዶክተርሽ ባረገኝ መርፌ በወጋውሽ። ታውጂ ትበላለ። ተቀበል ተቀበል ገኒ። እሺ አይወድም መንሱሬ ዋዛ እና ፈዛዛ። አይወድም መንሱሬ መላመላ ዋዛ እና ፈዛዛ መላመላ። ክራር ተራ መጣ ሮቦት ሊገዛ። እኔ ክራር ተራ አልመጣሁም፣ አሪፍ ቦታ ነው የመጣሁት።